ሰላም እንዴት ናችሁ? እኔ መሰረት ነኝ። በድጋሚ ተገናኝተናል። ዛሬ የአንድ የዶሮ አሰራር አሳያችኋለሁ። የሚያስፈልገን ነገር እዚህ ጋር በዚህ መልኩ ታጥቦ የተዘጋጀ ዶሮ ያስፈልገናል። ቁንዶ በርበሬ፣ እንደ መከለሻ የተጠበሰ የተዘጋጀ ቅመም አለኝ። እዚህ ጋር ቁንዶ በርበሬ አለኝ። እዚህ ጋር የድንብላል ቅጠል የደረቀ አለኝ። ዝንጅብልና ነጭ ሽንኩርት አለኝ። አሁን ምን አደርጋለሁ? እዚህ ጋር እንደዚህ አደርግና እዚህ ጋር ስለለካሁት አንድ የሾርባ ማንኪያ፣ አሁን ማንድ የሾርባ ማንኪያ ቅመሞቹን ስለለካኋቸው አደርግና ትንሽ ዘይት አድርጌ እንደዚህ አድርጌ እዚህ ውስጥ ከትና ለአንድ ለአስር ደቂቃ እንትን እለዋለሁ፣ አቆየዋለሁ። ደቂቃ እንደዛ አድርገን አቆይተነዋል። ቅመሙ እንዲዋሃድ ነው እንደዛ ያደረኩት። ነው ትንሽ አሁን መጥበሻዬን እዚህ ጋር አግያለሁ። ዶሮችን አሁን በዚህ መልኩ በትንሽ ሳይበዛ ጠበስ ጠበስ እናደርገውና በሁሉም በኩል መዳረሱ አይቼ እንደዚህ አይነት እቃ ካላችሁ መልካም፣ ከሌላችሁ ግን ኦቭን ውስጥ ማስገባት ትችላላችሁ። አሁን ምን ታደርጋላችሁ? አደርጋለሁ ሌላው እንትን እስከሚል እንደዚህ አድርጌ ይሄኛውን ዙሪያ የቀረውን ጠብሳለሁ። ይሄኛውም ልክ እንደ ቅድሙ ደርሶልኛል። አሁን ምን አደርጋለሁ? ይሄንንም ይሄኛውን ለስለስ አድርጉትና 200 ምናምን ላይ አድርጉት፣ እንትን እንዳይልባችሁ። አሁን ምን አደርጋለሁ? ይሄንን ከድነውና ሌላውን ሶስ አዘጋጃለሁ። አሁን ስጋውን በጠበስንበት መጥበሻ ላይ አንድ ማንኪያ ቅቤ አደርግና የተነጠረ ቅቤ ነው። እኔ የቤት ያነጠርኩትን ቅቤ ነው የተጠቀምኩት። እናንተ የገበታ ቅቤ ከፈለጋችሁ መጠቀም ትችላላችሁ። ከዛ ነጭ ሽንኩርትና ዝንጅብል እዚህ ጋር ያረኩትን እጨምራለሁ። ማጅ እጨምራለሁ። ማጂ እንዳስፈላጊነቱና እንደ ፍላጎታችሁ ነው የምታረጉት። ሶያ ሶስ እጨምራለሁ።
እንደምትፈልጉት ያክል ማለት ነው ጨምሩበት ማለት ነው። እናንተ እንደምትፈልጉት ያክል ጨው ጨምራለሁ። አንድ የሾርባ ማንኪያ አሁን ምን እናደርጋለን? እዚህ ጋር ያዘጋጀሁትን ሶስ አስፋልጌ እንደዚህ አደርገዋለሁ እና ቀስ ብሎ እንዲበስልልኝ ተወዋለሁ። እንደዚህ አድርጌ ገለብጠዋለሁ ቀስ እያልኩ። ሁላችሁም በቤታችሁ እየሰራችሁ ቅመሱ ትወዱታላችሁ። በዛ ላይ ደግሞ በጣም ቀላል ነው አሰራሩ፣ ይሄን ያህል ከባድ አይደለም። እንደዚህ አርጋችሁ ይሄኛው ከሌላችሁ ኦቭን ውስጥ መክተት ትችላላችሁ። ቸኮል ቸኮል ያልኩት አሁን ይሄንን ሌላውን እስከምናዘጋጅ ይሄ ይሰለልን። ያው እየደረሰልኝ ነው። አሁን ባሮ ነው እዚህ ጋር ያለኝ፣ ባሮ ጨምርበታለሁ። እንደዚህ አርጌ በዚህ መልኩ የከተፍኩትን ካሮት ጨምራለሁ። ድንችን መጨመር ይቻላል፣ እኔ ግን ድንችን ስላልፈለኩ ነው ዛሬ ካሮቱን ቀስ አድርጌ በአንድ በኩል ነው የማደርገው። እንደዚህ በዚህ መልኩ ደርሶልናል። አሁን ብዙም አይቀረው፣ አውቄ ነው ካሮቱን በመጨረሻ ያደረኩት። ትንሽ ብቻ ስቲም እንዲሆንልኝ ነው የፈለኩት። ይኸው እንደምታዩት በጣም ቆንጆ ሆኖ ደርሷል። አሁን ትንሽ ፐርስሊና የድንብላል ቅጠል እንደዚሁ የመጥበሻ ቅጠል የደረቃለ እንደዚህ አደርግበታለሁ። ለገበታ አዘጋጀዋለሁ። ይኸው እንደምታየው በዚህ መልኩ በሚያምር መልኩ ደርሶልኛል። ይታያችኋል ብዬ ተስፋ አደርጋለሁ። ሁላችሁም እየሰራችሁ ቤታችሁ ቅመሱ፣ በጣም ትወዱታላችሁ። በጣም ጣፋጭና ቴስቲ ነው። በቃ ቃናውን በጣም አሪፍ ነው። ይኸው ደግሞ እንትን መረቁ ራሱ ወፈር ያለ ነው። በዳቦ መብላት ትችላለች፣ ግን የበለጠ ከሩዝ ጋራ ብታቀርቡት በጣም አሪፍ ነው። አሁን እኔ ከሩጋ አቀርብና አሳያችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አስተያየት ሀሳባችሁንም ኮሜንት ላይ ተውልኝ። እያበረታታችሁ ስለሆነ እጅግ አድርጌ ነው የማመሰግነው። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። አሁን ለገበታ ሳቀርብ አሳያችኋለሁ።